ያደር ጥሪ ያለ ተስፋ ተለጨ ተነሽ እንጂ ለልኝ ምንድነው እሱ ምን ያው አንድ ማለት ሁለት ነገር እሺ እንድትለኝ ፈልጌ እኮ ነው እንዴ ላንቺ ለልጄ ሁለት አይደለም 100 ጉዳይ በትኝ እሽልሻል አውቃለሁ አባ አታቂም አታቂም በታቂም ማኖሮ እንደመጣሽ እንዲያጠኝም ነበር አባዬ እንዴ ፈልጌ ነው አድርግልኝ በትኝ እሺ አለ እናቲ እንዴት ነው ዛሬ ችግር አለ እንዴት ነው አረ ችግር የታባቱ ምንም ችግር የለም ያው ኬት እንዴት ብዬ እንደምጀምርኩ ግራ ገብቶኝ ነው ይሄው ለሐባዬ በይና በቀጥታ ጉዳዩን ተጫዋቹ አበቃ ለማየም አስቀድሜ ነግሬያታለሁ እኮ ጥሩ ነው ሲያቶቹ በጓዳ የጨረሳችሁትን አይደለም እንዴ አልነገርነውም እንዴው እንዳትባሉ መተሽ መትነግሪ አረ በጭራሽ ያው መጀመሪያ ለሷ ነግሬያት ያሷን ሐሳብ ይዤ አንተ ጋር ልምጣ ብዬ እኮ ነው አይ መቼም ለማለት ብዬ ነው እንጂ እሱማ ይኸውልሽ ከሴት ጋር ሲማከሩት ሁሉም ሸጋ ይሆናል አይ ሊልዬ ድሮ ምን የሚል ዘፈን ነበር መሰለሽ እስኪ መላ በይኝ መላ ካንቺ ይገኛል እስኪ መላ በይኝ መላ ካንቺ ይገኛል እኔማ ወንድ ነኝ ይደናገረኛል ሌላው ነበር አሃ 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 አይ እስቲ ተይ አግሽንደው ሴቶች መላ ስላላቸው ነው አይደል አባ መቼም እንደው አጥንቼ ዘልቄ ባልረዳውም እግዚአብሔር ሴትን ሲፈጥራት አዳም ረዳት ስለሚያስፈልገው እኮ ነው አስተኛውና አንቅልፍ ጦለበት ከግራ ጎኑ አጥንታ ወጣና በጃጃት አየሽ አዳም ረዳት እንደሚያስፈልገው ፈጣሪ አውቆ ሴትን ከፈጠራት ሴት በጣም ዘዴኛና ብልሃተኛ ነች ማለት ነው የጥርጥር የለው አዎ ለዛ ነው አለማየ ቀድሜ ነገርኳት ሊልዬ ዝርዝሩን ትተሽ ፍሬ ነገሩን አታስጨብጭኝም አባዬ ያው ካንተ ጋር እንደዚህ አይነት ነገር መነጋገር ቢያስፈራም መቼ የማይቀርምና የምን ዳርዳር ነው ሊልዬ የነገሩን መሃል ንኪው እንጂ እኮ ልነግርህ እኮ ነው ግን ያስፈራል እንዴ ሊልዬ ትምርት ቤት ተባረርሽ እንዴ አረ በጭራሽ እንዴት ሆኖ የማላውቃት ሊል ሊሆንሽብኝ እኮ ከሰው ተጣላሽ ወይስ ጥፋት አጠፋሽ አረ በጭራሽ አባዬ ከሰው ጋር ተጣላውም ጥፋትም አላጠፋውም ያው እንትን እኮ ነው እንትን እኮ በራሱ ገላጭ ቃል አይደለም እንዴ ወሬሽ ርዕስ የለውም የወሬሽን ርዕስ ብትነግሪኝ እንኳን ለማብራሪያው እኔ በር ከፍትልሽ ነበር አሀ እንትን ምንድነው እንትን ዴ ወንትን እንትን ሆነ ቀረኩ እንትን ተከፈተኮ ከዚህ በላይ መከፈት ምን ይሆንልህ አይማዬ አንቺ ማሽ ብለሻል ባሻም ቢካሉ ግን ነገሩ ተደርግሞ መቅረቱኮ ተው ሰው ያፉን ፍሬ ነው የሚበላው ይሆንልኛል ፈጣሪ ረዳኛል ነው የሚባለው ፍራዋ ማዬ ባሻኮ በሊሊ አይደራደሩ አሃ እኔ ግን እደራደራለሁ ሳላቅማማ ስለተስማማው ነው አይደል? እሺ ማዬ ደሞ በዚህ ጭንቀል ላይ ሌላ ጭንቀል ለቅብኝ ነው እንዴ? አይዞ የኔ ስዳው ገብስ ነው ስቀልድ ነው እና ተዛሬ የትዳ ነው? አረ ማዬ አሁን ይሳካ ላይ ሳካም ለምን አታወሪኝም? አረ እንዴት ያለች እኩልና እስኪቶ ሊልዬን ስለሚወዳት ለሷ ሲል እሺ ይላታል። ግዴለም ሊልዬ እኮ የናቷ ልጅ ናት ቀስ ብላ ተነግሯለች እኮ ይሄ ነው አችግሩ ምኑ? እሺ ብሎ መስማማቱ ነው ችግሩ? ሳይሆን ከልባቹ ሳይቀበሉ ለሷ ብለው እሺ ካሉ በኋላ ደስተኛ ስለማይሆኑ ችግሩ ለኛ እኮ ነው። መማር ግን እንዲህ አደርጋል? እንዴት? እንዲህ እንዳንተ ነው የተማሩ ሰዎች ፈሪ ናቸው። ከወሰኑ በኋላ ነው የሚተነትኑት። እንደዚህ ቢሆን እንደዚህም ቢደረግ ሚሉ እንዴ? ከመቁረጥ በፊት 10 ጊዜ ለካ ይላል። 10 ጊዜ ለክተ ከተበላሸ መማሪያ ነው የሚሆነው። ኦ እንዴ? እኔ ከሌሊት ውጪ አልፈልግም እንቢ ቢባል እኔ እንጃ እህ አንተ ምን ሆነሃል አትፍራልኩ እንጂ ሻትባል ማልኩ እንዴ ምን ሆነ ነው የምታደናቁረኝ አቤል ደሞ ሆ ይቅርታ ጨንቆኝ እኮ ነው አይ ወይ በልቶ አሁን ላንተ ነው ልጄን የምሰጠው ምን ነው ቦቅቧቅ አፈሪና እኔ ደሞ ለእንዳንተ አይነት ልጄን አልሰጥም እንዴ ስማ ልጅ እኮ የሚሰጥ እኮ ቆፍጠን ያለ እ የብረት መዝጊያ ለሚሆን ነው ኤልያስ ተባባል ምን አለ መሰለ ሸጋ መልካ መልካም የወለዱ እንደሆን ታመጣለች አማች ብረት መዝጊያም ይሆን ብሎ ነው የዘፈነው
ملكي بيتشا بقى عيني هنا تشنده هون انكوان اسلا بالا على الناتو اما تون نميلو ايه عميليجي اهون وند وطا براس ما تماماً مالتي هن بيهون طورو بايهون دمو من يا ما يندا ترشو الفلقم بايهون ميبان نقر الفلقم عنده السوكال كتاريا قفت انا بلا الو الو ودجينو قفتان نملو لا لا سايهون بيا من اينا تقود متا ده اهون سنتامتين اباي انتي اهون اكو هيا هولت تييج الرش اكو عنده قواد دنيا اكو يهون انا قرام ما كرتشين انا اباي انت ايكينا قرشالو بياتكون اشي لقواد دنيا شمتا ما كرينا قر من دنة ياو قواد دنيا كاني بس الدستور ويم دمو بامتا كاوي تبلتان يالج انا يهونا والمت اتولات تنش قراتا قابتا لج مالت هالقبانيم قنا يتماري تشاد اللي من دي اسو مالك كنو لجون بيهون تمرتون جارسو سرا كيازا قنا اندامت بيهونونو الناسو منالات بيتا سباو قو تاج اتاشلين تمرتشن اسكامت جارش درس انش من ناتاباتش بيت اني من ناتاباتي بيتن قوينا تمرتشن سجارش نقابال لنو يالات بيتا سباو اتوا منالو يسوس بيتا سباو منالو የሱ ቤተሰቦች ማተስማምቷል ሽማግሌ ለመላክና ለማጨስ ዝግጁ ናቸው የሷን ቤተሰቦች የሚስማሙ ይመስለኛል እንዴው ዝም ብሎ ስለተዋደዱ ነው ወይስ ቁም ነገር ለማድረግ ነው ያቀዱት ለቁም ነገር እንጂ እሱ ያላት ያው ተጫጭተን ብንቆይ ቤተሰቦች ስለኔ ማወቀድል ይኖራቸዋል የኔም ቤተሰቦች በተመሳሳይ እና እስከዛው ድረስ እኔ ገንዘብ እየሰራ ቆያለሁ አንቺም ደግሞ ዩኒቨርሲቲ ትምህርትሽን ስጨርሺ እንጠቃለላለን ያላት እምልሽ እንደው ልጅ እንዴት ነው የከተማ ልጅ ነው አዎ ምን ነው የከተማ ልጅ ጥሩ አይደለም እንዴ አልወጣኝም እንዴ ብሎ አሮቆ የሚያስብ ልጅ በዚህ ጊዜ እንዴት ተገኘ ብዬ ነው አሉኮ መቼም ቁጥራቸው ትንሽ ቢሆን አየሽ የዘንድሮ ልጆች እንደው የለቱን የጊዜውን ተዝናንቶ ማለፍ እንጂ እንዴ ያለ ቁም ነገር ያለው ልጅ ሲገኝ ግን በእውነት በጣም ደስ ይላል የ እና ያንተ ሐሳብ ምንድነው ቆይ መጀመሪያ የሷ ማለት የጓደኛሽ ሐሳቧ ምንድነው? እሷማ ደስተኛ ናት። ያው እንደኔ ከቤት ሰሚቀርባህ ጋር መማከር ፈለገች እንጂ። ጎበዝ። አዎ በስሜት ግን እንዳትወስን። አዎ ጠንቀሽ ነገ ደሞ እስቲ ዝጋብጃትና ትምጣ። እኔም ደህና ርጌ መከራታለሁ ደሞ መርቃታለሁ። በእውነት እቺ በጣም ደስ የምትል ልጅ ነች። እግዚአብሔር ዘር ያውጣላት። አዎ ይሄ ነው። እንዴት? እንዴት ማለት ጥሩ ነው። አየሽ በግልጽ ከቤተሰብ ጋር መመካከር ለላቀይ ህይወት ለጥሩ ኑሮ ዋና መሰረት ነው። ያው እንደው ዝም ብሎ በውጭ ጨርሶ አጉል እንደው ለግርግር እዚህ መታያየት ዋጋ የለው። ከቤተሰብ ጋር ቀድሞ መመካከሩ ለዘላቂ ህይወት እጅግ በጣም አስፈላጊ ነገር ነው። አዎ ጥሩ ነው። ልክ ብለሃል። እኔማ ያው መጥቼ ላንተ ነው የምነግርህ። ኋላ ለማን ትናገሪዋለሽ? ኦ እንዴ እኔ የምለው ከናት የጋታ መካከርኩ ብለሽ መተሽግሬ ላይ ተደፋሽው ለዚህ ነበር እንዴ እንዴ አይነን ነገር አብርቻላቅማ ያስፈራልኩ ምንድነው ያስፈራ እንዴ ልጅ ስጡኝ ነው ያልከው ወይሽ ነው ወይም ቢ ነው የምትባለው ምን ያለ መጨረሻ አደረከው እኮ እኔ ልጅ ለኔ በመድር ላይ ተፈቀደችልኝ ሊሊ ብቻ ነች እሷ ከሌለች ያለ መጨረሻ ነው እንዴው ምን ጉድናችሁ እኔ የምለው እሷም እኮ እንደዚህ እኮ ነው የምትለው በእውነት መቼም ልትነግረኝ ስትል ተንቆራጣ ተንቆራጣ ነገረች እኔ ምንም ካንተ ጋር እንዳላወራው አድርጌ ሰማሁት ኋላ ከሰማሁት በኋላ ግድ የለም አቤል ነግሮኛል ስላት አቤል ደስቶ አቤል ለቅሶ ደብለክለክለክለክ ቃል በቃ አልቀሳለት ሞት ነው ማለት መቼም እናንተ ልጆች አቤል ኩት ወደ ኋላ መለሳችሁ እንዴት ማየ አቤልይ እኔ ሲውልህ ከቤት አልወጣም ነበር እዚህ ግቢ ውስጥ ያደኩ ልጅ ነኝ አባቴ መቼም ጥሩ ደሞስተኛ ስለነበረ ያው ኑሯችንም ጥሩ ነበር ኋላ ጦረታ ወጣና አልበቃ ሲል አንድ ነገር ሲጎል ቤት ማከራየት ጀመረ እህ አባትሽ ሀፍታም እንደነበሩ ሰምቼ ነበር አባይ ሀፍቱም አመሽ ጠፋ ብለ ነው ሀፍትስ ሞልቶ ነበር ግን ይወል ቤተሰቡንም ያስተዳድረው በደሞዙና በቤት ክራዩ ነበር የተረፈውን ለልጄ ይሁን እያለ ያስቀምጥ ነበር ውይ ነፍሳቸውን ይማሩ አባይና ማይ የኔ እናት የኔ አባት ምን ላሉ ይመቻቸው እንግዲህ በሰማይ እድለኝነት ነው በኋላ ይውላ ሀቤልዬ
እናንተን ዛሬ አምጥታ ያከራየቻችሁ ደላላ አባቷ ደሞ ደላላ ነበር። በእውነት ይገርማል። ደላላ ቢሉ ደላላ መሰለ? ውይ ታማኝ ለቃላቸው የቆሙ ጨዋ ሰው ነበሩ። አቤትኩት ይሄው ልጃቸውም ተተክክታ እሳት የሆነች ናት። እሷም እየሰራች ነው። በኋላ ባሻይ ወልህ እዚህ ሀገር ክራክተር ይሄ መግጠም ያለ አይደል? ከዛ ተመድቦ ይመጣል። እሳቸውም ሲያገኙት ከዛም ጥተው እዚህ አከራዩት። ባሻ ወታደራል ነበርም እንዴ? በደርግ ጊዜ የጦር ሰራዊቶች አልፎ አልፎ ለሲቪል መስሪያ ቤት ይገቡ ይሰሩ ነበር። ባሻም ለዚህ ለክራክተር መገጣጠሚያው ከዛ ተመድቦ ሲመጣ ቤት እስኪሰጥ ድረስ ተብሎ ባበል ተከራይቶ እንዲኖር ይደረጋል። እሱም መጥቶኛ ግቢው ልጅ ፊት ለፊት ያለችው ቤት እዚች እሷን ተከራይቶ ይኖር ነበር። የሚገርም ታሪክ ነው። እሺ አይኩት አይቤልዬ ወደ ኋላ እንደ ዞር ብሎ ሲወራ እንዴ ደስ ይላል መሰለኝ። አንድ ቀን ጧት ነው በጣም በጧቱ ብድግ ብሎ መቼም እንደዛሬ አይደለም ባሻ ስፖርት ይሰራል። በጃፖኒ ነው ትዝ ይለኛል ቱታው ቡና ቡኒ አይነት ቱታ እሱን አድርጎ ዱብ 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 ሲል መቼም ቅርጹ ልነግር አልችልም። እንደዛሬ አይደለም ጸጉሩም እንደዛሬ መላጥ አይደለም ግጥም ያለ ነው ያየው ጊዜ ቆመ ነው አይደለም እንዴው ብቻ ያየው ሰው ይደነግጥ ነበር። እኔ ደግሞ ምንድነው ብዬ መስኮቱን ክፍት ታርጊ እንዴ ብዬ በመኝታ ቤቴ ሳይው አይን ላይ ግጥ ማለ አይኩት። ከዛስ? ከዛማ ምን አለ ልጅ መቆሚያ መቀመጫ አጣዋ። ያስቸግሩ ነበር ባሻ? ማ ባሻ ከቆባይ ቆጥረኝ እንዴ በድሜ እኮ ይበልጠኛል። እንዴውም አንዳንድ ቀምን እንደሚለኝ ታውቃለህ? እቺ ጩጬ ሲለኝ ገብቼ ስክስክ ከመዬ ነበር ማለቅሰው። ለምን? ወድቼው ነዋ። አንዳንድ ጊዜ ሲመጣ ደስታ ከረሜላ ላይ ይዞልኝ ይመጣል። እኔ ደግሞ በጣም እናደዳለሁ። እንደ ህፃን እየቆጠረኝ ነው እንዴ ብዬ ወስጄ ሽንት ቤት ጭምር። በኋላስ? ምን በኋላ አለ? ታሪኩ ብዙ ነው። እውድ የሚገርም ነገር አሁን ባሻ ከሚቀመጥበት በረንዳው ላይ አባዬ ቀበጥ ነበር። አባዬ እንዴ ማየ አረ በፈጠረሽ ታውቃለህ አይደል? አባዬ ከሞተ ከ30 አመት በላይ ሆኖ ግን ሁሉ ቀን እንደ አዲስ ነው ሳስበው ማለቅሰው። የኔ ደግ አባት እንዴት አርጎ ጥሩ አርጎ አሳደገኝ መሰለ። እህማ ያታልቅሽ አሪፍ ጨዋታ ጀምረን ወደ ለቅሶ ይልቅ ጨዋታችንን ቀጥይልን። ደስ ይላል አይደል? ፍቅር ደስ ይላል። በእውነት እናንተ የሚሰማችሁን ስሜት እኔ ማቀዋለሁ። ጥሩ ነው ግን ይውል ፍቅር በጥንቃቄ ካልያዙት ልክ እንደሚፋጅ ሰዓት ይፋጃል እንጂ። እንዴት ማለት እንዴ? ስሚ እንጂ አስቀድሜ የሶስት ወር ከፍያለሁ፣ በዛ ላይ ደግሞ ውልጃለሁ አልወጥ። ለክፋት እኮ አስቦት አይደለም። በክፋትም በዩ በበጎነትም በዩ በተንኮልም በዩ ጥርንጎን አይመለከታት። ወይ ፍንክች አባቢላዋ ልጅ አለ። ከዚህ ግቢ መውጣት ሱሚናት አልወጣም። እኔ ግን እድሉን ብትጠቀሚበት ባይ ነኝ። የትኛውን እድል እንጂ? ባለ ዝሆኑ ነው ባለ ፈጣኑን? አረ ፈጣን ነው። አንቺ እሺ በይ እንጂ ወዲያው ነው የሚከናወንልሽ ነው። ቆይ ከዚህ ግቢ በወጣ ምን ሊያደርግልኝ ነው? ይመችሽ ትርንጉዬ፣ ለብቻሽ አንድ ግቢ ይከራይልሻል። አረ ሙሉ ግቢ አይበዛብንም? አይበዛም። ከፈለግሽ አንቺ ሰርቪስ እየኖርሽ ዋናውን ታከራዩዋለሽ፣ እንደውም ሌላ ገቢ ታገኝበታለሽ። እሺ ሌላስ? ሌላ ደግሞ የልጅሽን የትምህርት ቤት ወጪ በየወሩ ይሰጥሻል። በቃ በቃ። እና ምን ፈለግሽ? አዳማን ይግዛልሽ እንዴ? ውይ ውይ ውይ፣ አዳማንስ አይግዛልኝ፣ ይበዛበታል እናቴ። እሱስ ቢሆን ኬት ያመጣል? ትርንጎ እያላገጥሽ ነው እንዴ? ይኸውልሽ ይሄን ከሰማይ ካልሆነ ከሰው አታገኙም። እሺ ነው። ቆይ ለመሆኑ ላስቤዛ በየወሩ ስንት ሊቆርጥልኝ አሰበ? እሱን ከሱ ጋር ተነጋገሩ። እንዴ ምን ከሱ ጋር አነጋገረኝ? አነጋግሪያት ተብለሽ የተላክሽው አንቺ አይደለም? አንቺው እንደጀመርሽው ጨርሽው። እሺ ወይዘሮ ትርንጎ ስንት ይሁንልሽ? ውይ እንዴ ኑሮ እኮ የትም ናይ ጣሪያ ላይ ነክቷል። ስሚ እንጂ ዘይቱ፣ ሽንኩርቱ፣ በርበሬው፣ ጤፉ ውይ ውይ ውይ፣ የኔ ጌታ እሱስ ቢሆን ኬት ያመጣል? ይበዛበታል። ዝም ብዬ እዛው ኖራለሁ። እንደገና ወደ ኋላ ምን አገባሽ እንዴ? ምን አገባሽ? የምን ደርሶ አዛኝ መሆን ነው? ቆይ አንቺ እዛ ግቢ ምንድን ያለሽ? ምንድነው የምትፈልጊው? ነገርኝ እንጂ አንቺ እንዳሰድብኝ
አስቤ ራሴ በተናገርኩ ሴትዮ ቀዝቀዝ ረጋበይ ደ እሱስ ቢሆን ቆይ ሰላም ከወረደ ከተነጋገርን በኋላ እንደገና ከዚህ ግቢ ውጪ ማለትን ምን አመጣው የምን አትርሱኝ ነው ፈሩ ባሻ ፈሩ እንደገና ብትጋጩ ብለው ሰጉ ቴ ቆይ አንቺ ለማያቃት ሴትዮ ሁሉ ብር ለምን ያወጣ ይመስልሻል አንደኛ ለቤታቸው ሰላም ሁለተኛ ለሚስታቸው ተደቅ ክብር ስላላቸው ቴ ቆይ አንቺ ምንድነው እንዴ አቦ ተረጃቸው አትርንጉ ደሞ ነው እንግዲያውስ የጠላው درسوال يفرحوا يورسال بلال اجبي ترنغو بايو شجر يلم لنغرح ادل ما تشم باشا يولياچن بركف ترغو وتو سيحد كراتون دي نو ميبال ادل ابا با دمو برندا لاي قچيل نبرنا انيم كاباتي طق قوم نبرنا ابا با دنا درو يلال انيم كسو طق سلامون ጩጬ ደህና ነሽ ይለኛል አባባ ሚወደው ነበርና ሻምበል ባሻ ይሏል ቆም ሲል ቆሞ ያወሩ ነበር እኔ ታዲያ በዛ ሰዓት ምን እንደማረግ ታቃለ አይኔ ባሻ ላይ ተከል እንዳለ ነበር የሚቀረው አባትሽስ የልጅ ነገር ነው ብሎ ነው መሰለ አባባ ብዙም ከልቡ አይጥፈኝም ነበር ግን እኮ የሚገርም የደረስ ኮረዳውኛ ነበር መቼም ወላጅ ሁሉ ግዜ ልጆቻቸው እንደ ህፃን አይደለም ያዩት እንጂ ሁኔታዬ በጣም ያስጠራጥር ነበር አይ ባሻ ታዲያ ሁሉ ግዜ ወሬያቸውን ሲጨርሱ ባሻ አንዲት ቃል ደጋግሞ ይናገር ነበር ምን ይላሉ መለሳለሁ ጓደኛዬ ጋር ቀጠሮ አለኝ ይል ነበር ታዲያ ምን ክፋት አለው አለው እንጂ ሞኙ ፍቅር ይዞኛል ጓደኛ ሲል ወንዲውን ሴትዩን አይለይም እንዴ ለንደን ያለ ለታያዘኮ እንደዛ አይነት ንግግር አደገኛ ነው አው ልክ ነው በኋላ ታዲያ ማለቴ እንዴት ተጋባችሁ ለነገር አይደል አበልዬ ለካጅሬ አብዝቶ ቢንቀባረርም የልቡ ደጃፍ ላይ ደርሻለሁ ወዶኝ ነበር ማለት በኋላ ሚገርምህ አባዬ ሞተ ያባዬን ቀብር በደም ባርጎ አስቀበረው በቃ ስርዓቱን ለነገር አልችልም የባሻ መኖር ጥቅሞ እዛ ነበር ትልቁ ነገር ዋላኛም የዋዘን እኔና ማይነን አዘን ላይ ነበርነ አብሮነ ቆየ ሀዘኑን ማስተዛዘነ በዛ ምክንያት ቤተኛ ሆነ እናቱት ምን ይሉ ነበር ማይማ ያው በራሴ እንድቆም በራሴ መተማመን ሰው እንድሆን ባሻን እንደ ቤተኛ እንደ ቤተሰብ ምከራትል ነበር ከዛ በኋላ ማይም ሞተች ማይስት ሞት ደሞ የቅርቡም የሩቁም ቤተዘመዱ ሁሉ ሲሄድ በዚህ ግቢ ውስጥ እኔና ባሻ ብቻችንን ተፋጠጠ በእናትሽ ማጨርሽ ከዛስ ከዛማ ምን ይወጋል አለፈ ብቻ ታሳ እንደ ተፈታሽ እንቦሳ ጥጃ እንደልብ ይሞረኩት ታፍትም አለ ንብረትም አለ እኔም ደሞ ለባሻ ፈረምኩለት አንድ ላይ ሆነን ተስማምተን ተጠቃለን መኖር ጀመርን በቃ በኋላስ ከዛማ አቤልዬ ይሁን ለባሻም ከሥራ ወጣ የነበሩ መኪናዎች ሸጥንና እዚ አዳማ ከተማ ትልልቅ ቤቶች አራት ቤቶች ሰራን ወስጃ ሳይያለሁ እነሱን ያከራየን ይሄው በእውነት አላማ እንዴት ኖርን መሰለ ባሻ ይውል አባቴም እናቴም ወንድሜም ጓደኛዬም እቲም ሆኖ እቺ ሊሊ ደግሞ እግዚአብሔር ሰጠን ይሄው በክብር አብረን መኖር ኖርን እላለሁ እንዴ ደስ ይላል በፈጣሪ ይገርማል አቤልዬ እዚህ ከተማ እንኳን ለሆነ ጉዳይ ብንወጣ እኔና ባሻ ተላይተን አናቅ እንደ እህትና እንደ ወንድም እንደ ጓደኛና እንደ ባልንጀራ እንዲሁም እንደ ባልና እንደ ሚስት ሁልጊዜ ተያይዘን ነው ምንወጣ ምንገባ እንጂ እሱ ብቻውን አይወጣ እኔም ብቻዬን አልወጣ ይሄው በፍቅር ይሄን ሁሉ ሰውስ 10 አመት በፍቅር አብረን ኖር ደስ ይላል እኛም እንደናንተ በሆነልን ከኛ በበለጠ እንጂ አቤልዬ እንደው ፈጣሪ በርከት ታድርጎ ይስጣችሁ እንጂ ሀፍትም ልጅም ጸጋም አድርጎ ይስጣችሁ እንዴ የኛ ታሪክማ በእኛ ላይ አይቆም በእናንተም ይቀጥላል አይመስልም አቤልዬ ይመስለኛል ማዘሮ ሰናይት አረ ሰናይት ምንድነው ሰላም ነው እንደዛሬም እዚህ ግቢ ሰላም ወጥ ልጅ ብሩ ምንድነው አረ ምንድነው ይሰልኝ አባራካት ባሻ መቼም ወግነውና ካባት እኮ ሽሽክ ይደረጋል
አቤልዬ ከዚህ የበለጠ ምን ደስታ ይገኛል? ክንዴን ሳልንተራስ ሳልሞት ልጄ እቁፍ ነገር ቦታ ተገኘችልኝ እኮ ከዚህ ዓለም በላይ ምን ደስታ ይገኛል? ልክ ነው። አስቀድሞ መተዋወቃቸው እየተማረች እሱም እየተጠና መሰንበታቸው ጥሩ ነው። ምን ሆነሻል? ባንድ ጎጆ ከመሆን በፊት መተዋወቅ በቤተሰብ በደም መጠናናት ጥሩ እኮ ነው። አይሽ ሰው መቼም እንደ ሽንኩርት እኮ ነው። አመሉም ይታወቀው እየተላጠ በኋላ ነው ችግርም ካለ ለማረም ለማስተካከል ቀድሞ መተዋወቅ በጣም ተገቢ ነገር ነው። አልገባንም እንጂ ትዳር ማለት እኮ የሁለት ሰዎች መጣመር ሳይሆን የሁለት ቤተሰብ ወደ አንድ መምጣት ማለት እኮ ነው። አንቺ ምን ትያለሽ? ትዳር እኮ ትልቅ የከበረ ነገር እኮ ነው። ዘር ማስቀጥያ ፈጣሪን ማከበሪያ እኮ ነው። ስሚ፣ እግዚአብሔር በመጀመሪያ ጊዜ የሚያቀው ትልቁ ተቋም ትዳር እኮ ነው በእውነት። ታዲያ ይሄው በትዳር ውስጥ ሶስተኛ ሰው ጠላት ነው። ልክ ነው ሰንድየዋ። ስሙ፣ እኔና እናታችሁ ችግር ቢኖርም እኔና ሰናይት በመነጋገር እንጂ ዱላ እኮ የለም። ዱላ የለም እዚህ ላይ ማተው እንዴ? አንተ አካላት ይታይ እጂ ችምን ትላለች? አሁን ቁንጥጫ ዱላ ሆኖ ነው እንድንም ታሪው። አንተ ባሻ ባንተ ቤት በቃ ቁንጥጫ ዱላ አይደለም አይደል? እንደውም ይገርማችሁ እኮ አንድ ጊዜ ገላዬ ላይ ቁንጥጣው ያነሳኝ እንደው ሰውነቴ ሁሉ በቃ ከሰል ነው የሚመስል። እጂች ደሞ ሶማ ትክክል ነው። አንዳንዴ እኮ ተገቢ ነው። ሰሜ እንጂ ሴትና በቅሎ እንዳገራሯ ነው ይላል አባቴ። እሱ እንኳን በድሮ ጊዜ ቀረ። አሁን እንኳን በመደማመጥ በመግባባት በመነጋገር ሆነ በቃ እንደው የጥንቱን አልኩ እንጂ እኛ ባጎደልን ሞልታችሁ የራሳችሁን ጨምራችሁ ለልጆቻችሁ ለሚቀጥለው ትውልድ አርአያ መሆን አለባችሁ። አይደለም እንዴ አቤል? አሁን የሷ ኬዝ ቢሆንም ኬዙ ይሄ ምክር ላንተም ያስፈልጋል። እየሰማው ነው ባሻ? ልክ ነው። በጣም ነው የማመሰግነው። ይዟት ፈረረ ይዟት ፈረረ የባሻናት ያለ ይዟት ፈረረ ይዟት ፈረረ ይዟት ፈረረ የሰንየን ያለ ይዟት ፈረረ። ወይ ደ ወይ ደ ወይ ደ ባሻ፣ አረ ይሄን ነገር አጣደፍከው። ዞር በይ እባክሽ። እንዴ አንድ ልጅ እኮ ናት። ይኸው ሊሊ፣ ታዲያ ነግሬያለሁ፣ ስትገናኙ ከጮኛሽ ጋር እዚህኛ ቤት ካልሆነም እነሱ ቤት እናቱ ቤት። አዎ እንዲያው ሻይም እንጠጣ ካላችሁ በአደባባይ ሰው ግልጥ ባለበት እንጂ በስውር በድብ በዚህ ይኸው ባሻ፣ ይኸው ሰናይት ትሙት፣ በዚህ ቀልድ የለም። ባሻ ተባረክ። የእኔ ባቶን ይቆጨኝ ነበር። እኔም ቃል በቃል እንዲህ ነው ያልኳቸው። እሱማ ትክክል ነው፣ እኔም እስማማለሁ። ተባረክ አቤልዬ ተባረክ። ይኸው እየሰማሽ ነው የሚልሽን ልብ እያረግሽ ነው? አዎ ያላችሁት ሁሉ ትክክል ነው አባ። ሊልዬ የፊታችን እሁድ ሽማግሌ መምጣት ይችላል አይደለም እንዴ ሰንዬ? አረ ቆይ ባሽ 15 ቀን ስጠኝ ጓዳዬን ልየው እንጂ። እሺ እናቴ እንዳልሽ። ይኸው ሊልዬ የቀኑን ጉዳይ ከእናትሽ ጋር ተነጋገሩ እሺ? ሽነት እልል በይ ሽነት እልል በይ ሽነት የባሽዬ እጅነት እጅነት ሽነት ሽነት እልል በይ ሽነት የባሽዬ እጅናትን እጅናት። አንተ ለማዘሯ ቶሎ ንገራት። እንኳን አንቺ ቤተሰብ ይሻሉ እንጂ ማለት ለእሱ አያሳስብም። እሺ ሽማግሌ ማን ያሳስብ? ለምንቺ ያምሻል እንዴ? እኔ ምን አውቃለሁ? እዚህ ከተማ እኮ አዲስ ነው። አንቺ ራስሽ ፈልጊ። ኧረ እባክህ ራስ ታመጣለህ። አንቺ ድመት፣ አሁንማ ሚስቴ ነች። በቁምጥጫ ነው የማነሳሽ። ታሰረች አሉ በትዳር፣ ታሰረች አሉ በትዳር፣ ከእንግዲህ ቀረ መግደር ደር፣ ታሰረች አሉ በትዳር። አረደም ሂድ ቶሎ አቤልዬ፣ ቶሎ እስክሪፕቶና መጣፊያ ይዘህልኝና ካልሆነል። ባሻ ምን ሊያደርግል ነው? ያረጋል፣ በደንብ ያረጋል። በጀት ይዛለኋ። ከአሁኑ ምን ምን እንደሚያስፈልግ ወርደር አገባለሁ። አሁን እኮ መተጫጨት ነው። ተመርቃ ነው የምትሰጠው እንዴ? ትምህርት ተመራ ዲግሪ ጭና ነው የምትሄደው? እንዴት አይነት ጉድ ነው? አይ ምን ሆነሻል እንዴ? የዘንድሮ እኮ 12ኛ ክፍል ልትፈተን አይደለም እንዴ? እንዴ ምን እያልሽ ነው? ደግሞ ከዛ ዩኒቨርሲቲ 4 ዓመት ነው። ምን የዛሬ 4 ዓመት እኮ እጃችን ላይ እንዳለው ገንዘብ እኮ ንፋስ ነው፣ ልም ነው የሚለው። ምንድን ነው ትደርሳለች እኮ ጊዜው እኮ ምን ደብ ጊዜው ተለበላቤ ወሽ አምጣ አምጣ። እሺ መጣፊያ የት አለ? ማን ወረቀቱ ስጠኝ ወረቀቱ።
ይሄን ደው ከንቱ ናርጂ ደው ምን ነው ግራ ገባ አንተ ደ ምን ሆነሃል ኋላ እንጠፋለ ልብ ያረጋቹ ያዙልኝ እናንተ አው ድክሱ እንግዲህ የሚደረገው እንት ነው ይሄ ማን ነው አዲሱ ወተር ባርክ እዚያ ላይ ነው የሚደረገው እዚያ ላይ እዚያ ከዛ እኮ ውድ ነው ባሻ ምንድን ነው የሚወደድ ሰናይት ነው ምን ሆነላለች ባለቤቱ እኮ ጦር ሰራያ ተባል እንጀራ የነበር ይቀንስልናል ልንገርሽ አይደለም ጣቀላላ ጣጣው እዚያ ነው እኔ እና አንቺ ወልሽ ታጥበን ታጥነን ልብሳችንን የክቱ ልብስ እጅና እግራችንን ይዘን ብቻ ነው የምንሄድ አዎ ደሞ ስሚ ባንዱ የነጠጋይ አክሱም ባንድ ነው የሚያል ዘፋኞቹስ ባሽ እከሌ ተከሌ አይቀርም ተሰሜን ኢትዮጵያ እስተ ደቡብ ኢትዮጵያ ተምዕራብ ኢትዮጵያ እስተ ምስራቅ ኢትዮጵያ አንድ ሴትና ወንድ ዘፋኝ አይቀርም ባህል በዚህ ዘመናዊ በዚህ ሁሉ ጠቅላላ ይዘፍናል ይሄን ትርንጎዬ እንዴት አለ እንዴት ነሽ ደህና ነሽ እንዴት ነሽ ጎሻለሁ ደህና ነኝ ደህና ነኝ እንዴባ ደህና ነኝ ስሚ ትርንጎዬ እኔ እና አንቺ እንደተጣላን እንደዛ እንደተቃየም ብንቀር እኮ ይሄን ዓለም ሳናየው ልንቀር ነበር የምን ዓለም እንዴ አቤል ለእናት አልነገርካትም እንዴ አዎ እንዴ ሰናይት ምንድን ነው የምታወሪው ምን ሆነ አልባሻ እናት አይደለችም እንዴ መዘጋጀት አለባት እኮ መስማት አለባት ምንድን ነው ሰናይት እሱማ መስማቱ አይቀርም እንደ ቤተሰብ እንደ ጎረቤት ኋላ ቀስ ብለን እናወራለን ምንድን ነው እኔ አልገባኝም ሊልዬ ለአባትሽ ጮኛሽን አልነገርሽውም እንዴ? ማንነቱን እኮ አልነገርኩትም። ለራሴ ፈርቼ እኮ በጓደኛ ያስመስይ ስንት ዙሪያ ጥምጥም ሲሄድ እኮ ነው ይሄንን የሚያወቀው። አንቺ እውነት ግን እንደው አልነገረችኝም እኮ ጮኛሽ ማን ነው? አቤልዬ እኮ ነው። የቱ አቤል? አቤልዬ